የተሰረቁ የተሽከርካሪ መለዋወጫ እቃዎችን ከአዳዲሶች ጋር በመቀላቀል ሲገዛና ሲሸጥ የነበረ ግለሰብ በቁጥጥር ስር ዋለ ረዳሳጅን ፍጹም በቀለ ተጨማሪ አለው የወንጀል ድርጊቱ የተፈጸመው በልደት ክፍለ ከተማ ወረዳ ሶስት ልዩ ስሙ ሶማሌ ተራ ተብሎ በሚጠራው አካባቢ ነው ተጠርጣሪው ግለሰብ ህጋዊ የንግድ ሽፋንን በመጠቀም ከተለያዩ አካባቢዎች የተሰረቁ የተሽከርካሪ ዕቃዎችን ይገዛል የሚል ጥቆማ ከህብረተሰቡ ለፖሊስ ይደርሳል ፖሊስም የደረሰውን ጥቆማ መነሻ በማድረግ በህግ አግባብ በተደረገ ፍተሻ ልዩ ልዩ የተሽከርካሪ እቃዎች ሊያዙ መቻላቸውን የአብነት አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ሀብታሙ አሰፋ ገልጸዋል የተለያዩ ግለሰቦች ከሌቦች በመቀበል ከአዲሶች ጋር አቀላቅሎ ሲሸጡ እንደነበረው ና በደረሰልን ጥቆማ መሰረት በፍርድ ቤት የመበርበሪያ ና በግለሰቡ ላይ የመያዣው ትእዛዝ በማውጣት የመኪና ስፖኬው ነው እንደዚህ የመኪና ቬንትሌተሮች አሉ የመኪና ፍሬቻዎች አሉ እንደዚህ የመኪና ጌጅ የዝናብ መጥረጊያ አሮገም አዲሱም አንድ ጋር በተመሳሳይ የተቀላቀለበት አግባብ ነው ያለው ሳጅን አፕታሙ አክለው እንደገለጹት ማንኛውም ሰው ከፖሊስና ከብረሰቡ ይታ ማምለጥ እንደማይችል በመረዳት አይደረስብንም ብለው መሰል የወንጀል ድርጊት የሚፈጽሙ ግለሰቦች ከድርጊታቸው እንዲቆጠቡ መልእክት አስተላልፈዋል